The voice of America. ዛሬ ዕለት በቤንሻንጉል ጉሙዝ ክልል ተገኝተው ከዞኑ ነዋሪዎች ጋር የተወያዩት ጠቅላይ ሚኒስትር አብይ አህመድ በአካባቢው የህግ የበላይነትን ማስከበር ዋነኛ አጀንዳቸው መሆኑን አስታውቀዋል። ከጠቅላይ ሚኒስትሩ ጋር የሰላም ሚኒስትሯና የአገሪቱ ጦር ኃይሎች ጠቅላይ ኤታማዦር ሹምም ተገኝተዋል። አስቴር ምስጋናው ዝርዝሩን ይዛለች። ጠቅላይ ሚኒስትር አብይ አህመድ ዛሬ በቤንሻንጉል ጉሙዝ ክልል መተከል ዞን በመገኘት ከተመረጡ የሀገር ሽማግሌዎች ጋር ውይይት ማድረጋቸውን የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳደር አቶ ጌታሁን አብዲሳ ለአሜሪካ ድምጽ ገልጸዋል። ነዋሪዎቹ በክልሉ ውስጥ እየታዩ ያሉ ችግሮችን ለጠቅላይ ሚኒስትር እንዳነሱላቸው አቶ ጌታሁን ተናግረዋል። አንዱ ሰላም እጦት ነው። ሁለተኛ ከቅርብ ጊዜ ወዲህ ደግሞ አብይ የተፈጠረ ያለው ነገር ከዞኑ አልፎ ለሀገርም እንደ አንድ ትልቅ አሳሳቢ ጉዳይ መሆኑን ሲሉ በጣም በስፋት ነው ያነሱት። ስለዚህ መንግስቱም የችግር በአጭር ጊዜ ውስጥ ማስቆም እንዳለበት፣ እየተወሰዱ ያለው እርምጃ ተጠናክሮ መቀጠል እንዳለበት የሚል ነገር ነው በአጠቃላይ እንግዲህ የተነሳው ማለት ነው። በትክክል የህዝቦችን ችግር ሊያስረዱ የሚችሉ ነዋሪዎች በበቂ ሁኔታ እንዲሳተፉ አልተደረገም የሚል ቅሬታዎችን በማህበራዊ ሚዲያ እያሰራጩ ነው እና በዚህ ዙሪያ ላይ የእርስዎ አስተያየት ምንድን ነው? የተባለው ትክክል አይደለም። መድረኩ ላይ የተገኙ ቢያንስ የዞኑ ህዝብ የሚወከል ማህበረሰብ ነው የተመለመለው። ጉሙዝም አለበት፣ አማራም አለበት፣ አጋው አለ፣ ኦሮሞ አለ፣ ሃይማኖት መሪዎች አሉ፣ የሴቶች አደረጃጀቶች አሉ። በእነኚህ ሰዎች ለማዘጋጀት ነው ጥነት የተደረገው ማለት ነው። ስለዚህ እድል ያገኙ ሰዎች ነው እንግዲህ መቼም ሁሉም ሰው እድል አገኝቶ ለመናገር በአንድ ቀንም እንትና ለማድረግ አልተቻለም። በዚህ መሰረት በዘኑ ዋና ዋና መነሳት ያለበት ነገር እድል ያገኙ ሰዎች ለማንሳት ጥረት ያደርጉበት ሁኔታ ነው። ጠቅላይ ሚኒስትር አብይ ከነዋሪዎቹ በተነሱ ሀሳቦች ላይ የተካሄደውን ውይይት ከመሩ በኋላ የሰነዘሯቸውን ሀሳቦችና የሰጧቸውን መመሪያዎች በተመለከተ የክልሉ ምክትል ርዕሰ መስተዳደር እንዲህ ብለዋል። ሃይማኖት መሪ ታዋቂ የአገር ሽማግሌዎች ተደራጅተው እንደዚያ የተሸረሸረ የአብሮነት እሴቶች ወደ ቦታው የሚመለስበት እድል ወይም ደግሞ የሚመለስበት ስራ እንደሚሰራ ነው። ሁለተኛ አሁን አምቶ አሁን ጫካ ውስጥ ያሉ ሽፍታዎች ለአንዴና ለመጨረሻ የእርምጃ ተወስዶ ወደ ጫካ የሸፈቱ ንጹሃን ዜጎችም የተፈናቀሉ ማህበረሰብ ተሰብስቦ ወደ ቀያቸው ዘላቂ ስራ የሚሰራበት ስራው ዙሪያ ላይ ነው አንዱ ትኩረት አቅጣጫ የተቀመጠው። ሌላ የህዝብ ግንኙነት እንግዲህ አጠንክር ያለ ስራ እንደሚሰራ፣ አጎራባች ክልሎችም ተጋግዘን የምንሰራበት እድል ወይም የምንሰራበት ሁኔታ ይፈጥራል የሚል ዳይሬክሽን የተሰጠው። አራተኛና መጨረሻው የልማት ስራ የሚጠናክርበት አሁን በዚህ ጸጥታ ምክንያት በርካታ ልማት እንቅስቃሴዎች ትንሽ የመቀዝቀዝ ነገር አለ። ስለዚህ ያንንም ጎን ለጎን የሚሰራበት ሁኔታ ይፈጠራል የሚል አራት ዋና ዋና ጉዳዮች ላይ ዳይሬክሽን የተቀመጠ። የህግ የበላይነትን የማስከበር ዘመቻው ከክልል እስከ ፌዴራል ድረስ ያሉ አመራሮች አባላትን ተሳትፎ የሚጠይቅ መሆኑንም መነገሩን አቶ ጌታሁን አመልክተዋል። ችግሮቹ እንዲፈቱ በርካታ ጥረት የሚያደርጉ አመራሮች እንዳለ ቢሆንም ጥቂት የሚባሉ ግለሰቦች ግን ላባ ስራውንም በተፈለገው ልክ ከመምራት አኳያ ጉድለት የሌለው ማነው ጉድለት የለ ማለት አንችልም። ከዚህ አንጻር አሁንም ይሄ ስራ በትልቅ ኃላፊነት መምራት እንዳለበት የሚል ስራ ነው እየተቀመጠው ማለት ነው። እንደዛ መደረግ አለበት። እንደዚህ ሲባል ከላይ ጀምሮ ከፌደራል ጀምሮ እስከ ክልል ከክልልም አልፎ እስከ ቀበሌ ድረስ ይሄ ስራን ሁሉም በኃላፊነት መምራት እንዳለበት እንደ አንድ ዳይሬክሽን ነው ማሆን ያለበት ይሄ ነው። የጠቅላይ ሚኒስትሩ ወደ ቤንሻንጉል ጉሙዝ ክልል መተከል ዞን መሄድና ከነዋሪዎቹ ጋር መወያየት በአካባቢው የሚታየውን ችግር ለመቅረፍ አንድ እርምጃ መጓዙን የሚያሳይ ነው ይላሉ በደብረ ብርሃን ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር የሆኑት ረዳት ፕሮፌሰር ዳምጠው ተሰማ። እንግዲህ አንድ መሪ በአንድ ሀገር ችግር ላይ በአካባቢው ተገኝቶ ጉዳዩ ማየት በራሱ ለችግሩ መፍትሄ ለመስጠት አንድ እርምጃ ተደርጎ መወሰድ አለበት። ቀላል አይደለም። በአካባቢ የመገኘት ነገር ግን እዛ በአካባቢ ሄደው ማንን አገኙ የሚለው እዛ አካባቢ ያገኙት የማህበረሰብ ክፍል እና የመረጃ ጥራት፣ በተለይ ደግሞ ኮንስፓየር የመደረግ እዛ አካባቢ ያለው ችግር ኮንስፓየር የመደረግ እድል ስላለው እና ከአሁን በፊትም ያ ልምዶች ስላሉ
እነሱ ነገሮች ከአጥርቶ የተደረገ ግንኙነት ከሆነ በአካባቢ ያላቸው ጉብኝት በጥሩ አጋጣሚ ነው የሚወሰደው። ለመጠየቅ ሁሉ ያመቻልባቸውም በግልጽ ለመጠየቅ ያመቻል። ሁለተኛ ሲግናል ሰጥተው መጥተዋል ብዬ ነው ማስበው። ማለት በንግግራቸውም ላይ አመራሮቹን በተለይ የፌደራልና የክልል አመራር የአቶ አሻድ የመንግስትና በተለይ በአካባቢው ላይ ተሰሚነት ያላቸው በጎሳና በባህላዊ ግንኙነት ከማህበረሰቡ ጋር የሚገናኙ የጉሙዝ አመራሮችን ይመለከታል። ስለዚህ ለእነሱ ሲግናል ሰጥተዋል እና ትእዛዝም ነው የአንድ ጠቅላይ ሚኒስትር የተናገረው ንግግር የፖለቲካ አቅጣጫ በመሆኑ ያንን ተመርኩዞ ውሳኔ ያለማሳለፍ ቅጣቱ ለሚያስከትል አመላካች ነው። እንግዲህ ችግር ኤግዘክቲቭ ችግሩን ይፈታል ባይባልም እንኳን ቢያንስ እዛ አካባቢ ያሉ አመራሮች ችግሩ ውስጥ ካሉ እንዲጠነቀቁ ወይም ስጋት እንዲያድርባቸው ያደርጋል። ስጋት መፍጠር ደግሞ አንዱ የችግር መፍቻ መንገድ ነው። ዘላቂ እንኳ ባይሆንም በጊዜው ስጋት ፈጥሮ ጥቃት ይደርስብኛል ወይ ደግሞ ህጋዊ እርምጃ ይወሰድብኛል ብሎ ሲያስብ ለችግሮቹ መፍትሄ ባይሰጥ እንኳን ከማበጣት ይቆጠባል ብዬ አምናለሁ። በውይይቱ ላይ የሰላም ሚኒስትር ሙፈሪያት ካሚል፣ የመከላከያ ሚኒስትሩ ጠቅላይ ኢታማዦር ሹም ጄኔራል ብርሃኑ ጁላ እና ሌሎች የመንግስት ከፍተኛ ባለስልጣናት ተገኝተዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር።